Böyle bir dövüşler. Tafa. Atay mır tafa. Münigenyo malet. Niye tanım münigenyo abi? Korona erildim. Hey Brown, chill out. Bu ne lice eller? Ne evet an beka. Le video açın o sayın. O sayın yöne lişini. Bir yanıt an. Ne su bitin ellen? Ha, bunda su yalık enten falan. Su bit böyle bitin ellen. Aaa, o lighting bu pis ona. Lights kim bana. እንደምታዩት ዝናው አቆማል ኦ ማይ ጋድ ስለዚህ ጦጦም ያቆማል እኔ እንጃ እንትሮአችን አሪፍ ካልሆነ እንግዲህ ምንም ማድረግ አልችልም የመጀመሪያችን ግዜ ነው እና ሲገባ እንጠይቀዋለን እሺ እንዴት እንደሚያስገባ እንደዛ ይለው አሁን እንግዲህ እንጦጦ ነው የምንሄደው እንዴት እንደምንገባ ባላቆም እንዴት እንገባለን ብቻ ብቻ ማለት ነው ቆይታችን እንዴት እንደሚመስል እናያለን አሁን የሆነ ሰው እየጠበቀን ነው እስከሚመጣ እንግዲህ እንጠብቁ አሁን እንግዲህ እንጦጦ እየሄደ ነው እና እዚህ ሹፌራችንን እዩት የዋይጂ እናንተም ይቀመጣ ሹፌራችን ይላል እናንተም ይቀመጣ ሹፌራችን ይላል ፓርትነር ወራጅ ነው እየሄድን ያለው አረ ይዲና በጂ ለያዙ ነው ትንሽ ሰከንድ ነው ምን ስልክን ቆይ ለከለከ ነው ትሻፍት ነው እ ሹፌር ሬቲንግ ማለት ነው አራስ ከባይ እያገባኩ ነው በሽተኛ Everybody knows I've got the magic in me. When I hit the floor, the girls come snapping at me. Now everybody wants a breast of magic, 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 magic. ቶቶ ፓርክ ይቅረጸው ቶቶ ደርሰናል ቶቶ ይሄን ይመስላል ደሞ ያሳስባችሁ እንደ ሌሎቹ ዝም ብለን እኔ የሚያናድደኝ ሰው ቶቶ ሲመጣ ቀይ መንገድ ነው የሚያሳዩ ሹፌራችን ደሞ ያያችሁት ጭራሽ ወረደ መጣ ደሞ አረ ጋበዝ ነው የሚገርም ራይድ ሹፌር ነው በቃ የሚወርድ አምስት ስታር ሰጥተናል እንሂድ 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 የምር እንሂድ እንሂድ አዲሱ ዶል ሊቭ ሚቻል ነው አዎ አዎ አንተ ለጥቀረሽ ትንይልበት ግን ያው አሁን ያለንበት ስፖት ይሁት ያለ አይመስልም ያለንበት ስፖት ይያዩት ታዲያ ይሰጥልኝ ነው ይሄ ነገር ቢትክስ እኮ የሆነ ነገር የሚወጣ ይመስላል እኔ ናንሳይ ስማ ባናገኝስ ብዬ ባናገኝስ እሺ ናሽ ምትነሳ ከሆነ ተነሳ a few moments later መግቢያት ጋር እንደናና ቅብዝ ብለን እየተራመድን ስንት ደቂቃ መሰላችሁ ወክ ያረክ ነው አንድ ሰዓት ብቻ ማለት አንዲ አንዱ ሰው ይዝግን ይለናል አንዱ ደግሞ በዚህ ሂዱ ይለናል ብቻ አዎ በቃ ወድም ሰው አቂ ሆነብን እኛም እንደሚሽም ብለን እየሄደን ነው እስኪ አታያችሁ እና አድጋሚ እንድሩ ጥላት እኔ እግዚአብሔር ፖሊስ ላይ ነው የሚገልኝ ነው ምን አለ አይቻል ሄደራ የጂምስን ድምጽ እየሰማሁት ነው ብቻ
ከባድ አዘን ውስጥ ነው ያለነው ሊያስገቡን አልቻሉ ፌደራል መንግስት አዎ ፌደራሎች ሊንቀርጽ ነበር ማለት ነው ይሄ ፈሪ የሆነ ልጅ መሪቱን ይቀርጸው ይሄ ደግሞ ፈርቶ ቆሟል እኔ መብቴን ማቅሰው ነኝ አዎ እኔ ሮጥ ነው አሁን እንግዲህ የት እንደገባን አላቆም ይው ተደብቀን ማለት ነው እንደምንም ብለን ልንገባ ነው ስለዚህ ሃይስት እየሰራ ሃይስት እየሰራ እንቆቆ ለመግባት ይው አትጅብ አይቻሉ መሰለኝ ምርጥ ለእናንተ በጣም ኮኑ ይገርም እንካ ግደጽ እንቻ አረባክ ያዟት እህ ወድቅን እረር ጫሚና አረበስ ማን ብሩክ No. ምን አገባ እንላለን? ሌላ መስማት ያለው አዲስ ነው? አዎ በቃ ምን አባታ ነው? Few inches later. እንግዲህ ይኸው ዝንጦጦ ገብተና በስንት መከራ አገኘ ነው ቦቶን። እንግዲህ ይሄን ይመስላል። ቦቶ ይሄን ይመስላል። እንግዲህ የሚቀርበው ሰው ይሄ ዩቲዩብ ደም ዩቲዩብ ካሜራው ስንት ብር ይመስላል እናንተ? ጨርሰናል ብዙ ነገሮችን አሳልፈናል ብዙ ችግሮች እዚህ ቦታ ለመድረስ በተለይ ይሄ ሹፌር በቃ 5 ስታር ነው የሰጠነው ምን ሹፌር የለም ፌደራል አጋጥሞን ነበር ተመለሱ ተብለን ነበር ካልተመቻችሁ ደግሞ የመጀመራችን ነው ምንም ማድረግ አንችልም ስለዚህ ላይክ ሰብስክራይብ ሼር ማድረግ እንዳትረሱ እና የቢ ላይክ ነውንም የምን ቢ ላይክ ነካ ማድረግ የምን ቢ ላይክ ሰላም ማለት ጋባጅ ነኝ ሹፌራችን ነው እንደምትተርፍ ሳሳየቱ ሳይያ በጣም ይገርም ሹፌር ነው እኛ ባዝነው መጥቶ ይበላል